የመከላከያ ህብረት ትምህርትና ስልጠና ዋና መምሪያ በሰሜኑ የአገሪቱ አካባቢ በነበረው የህልውና ዘመቻ ወቅት ጉልህ አስተዋጽኦ ለነበራቸው የሰራዊቱ አባላት የሜዳይና ማዕረግ የማልበስ መርሃ ግብር አካሂዷል። ዋና መምሪያው በስሩ ለሚገኙ ኮሌጆችና አካዳሚዎች በስራ አፈጻጸማቸው የላቀ ውጤት ላሳዩና የመቆያ ጊዜያቸውን ላጠናቀቁ አባላት የማዕረግ እድገት ሰጥቷል። የመምሪያው ኃላፊ ሌተናል ጄኔራል ይመር መኮንን በመምሪያው ስር የሚገኙ የሰራዊት አባላት በዘመቻዎቹ ወቅት አኩሪ ጀብድ መፈጸማቸውን ተናግሯል። የአሸባሪ የጁንታ ኃይል በጥቅምት 24 የሰሜን እዝ ላይ ጥቃት በሰነዘረበት ወቅት ኢላማ ካደረጋቸው ተቋማት አንዱ መቀሌ ይገኝ የነበረው የውጊያ ድጋፍና የውጊያ አገልግሎት ድጋፍ ማሰልጠኛ ማዕከል ነበር። በወቅቱ ጥቃቱ ሲፈጸም የተወሰኑ የማዕከሉ አባላት ከጁንታው ኃይል ማምለጥ የቻሉ ቢሆንም አብዛኛው አባላት በእገታ ስር ቆይተው ነበር። በእጃቸው የነበሩትን የስልጠና ዶክመንቶች በሶፍት ኮፒ በፍላሽ ዲስክ ደብቀው ይዘው በመውጣት አሁን እየሰራናቸው ላሉት የስልጠና ስራዎች መነሻ የሚሆን ግብዓት ማትረፍ ያስቻለ አስመስጋኝ ስራ ሰርተዋል። የኢፌዴሪ የጦር ኃይሎች ምክትል ጠቅላይ ኤታማዦር ሹም ጄኔራል አበባው ታደሰ በዚህ ወቅት እንዳሉት በቀጣይ ኢትዮጵያን የሚወድ ለኢትዮጵያ የሚሞትና ኢትዮጵያዊ የሆነ ሰራዊት ለመገንባት በሚደረገው ጥረት የስልጠና ማዕከላት ትልቅ ሀገራዊ ኃላፊነት እንደሚጠበቅባቸው ተናግረዋል። ቀሪ ግዳጅ እንዳለን ሁላችንም ግልጽ ነው። ይህን ቀሪ ግዳጅ በብቃት መፈጸም አለን። ግዳጁ የሚጠይቀውን ብቃት ማሟላት ደግሞ የግድ ይላል። ይህንን ከእናንተ ሚና ውጭ ማሰብ አይቻልም። ከዛ በላይ ግን ዋነኛው አሁን ወደፊት የምንገነባው ኢትዮጵያዊ ሰራዊት ስለሆነ ይህን ኢትዮጵያዊ ሰራዊት ማፍራት የእናንተ ትልቅ ኃላፊነት ነው። እውቅና የተሰጣቸው የዋናው መምሪያ የሰራዊት አባላት ሽልማቱ ለቀጣይ ተመሳሳይ ግዳጆች ትልቅ ጉልበት እንደሚሆናቸው ለኢቲቪ ገልጸዋል። ይህ ሽልማት የእኔ ብቻ ሳይሆን እኔን ከእገታ ነፃ ለማውጣት መስዋዕትነት የከፈሉ ጓደኞቼ፣ አብረውኝ የሰሩ አመራሮቼም፣ ቤተሰቤም፣ ባለቤቴም፣ ልጆቼም ሁሉም ከእኔ ጎን ስለነበሩ ነው ለዛሬ ሽልማት የበቃሁትና በጣም ደስ ብሎኛል። እነሱ ከገቡ በኋላ እነሱ ላይ እርምጃ ወስጄ ሁለቱም ገድዬ ሶስተኛውን ውጭ ወጥቼ አቆሰልኩና ከዛ በኋላ አምራጭ ሲያጣ ብቻኝ ሲሆን እነሱንም ፈርቶ ሲጠፉ እነሱ በአጥር ዘልዬ ነው ሁለት ቀን ጫካ ድሬ በሶስተኛ ቀን መቀሌ ከተማ የገባሁት። አይ በጣም ደስ ብሎኛል። እንግዲህ ሜዳሊያ ለእኔ ብቻ ሳይሆን አጠቃላይ ሽልማታችን ለጋራ ለኮሌጁ ስለሆነ የኮሌጁንም አባላት በሙሉ የህብረት ሎጂስቲክስ ኮሌጅን አባላት በሙሉ እንኳን ደስ አላችሁ ማለት ፈልጋለሁ። በዘመቻዎቹ ወቅት የኢትዮጵያ ህዝብ በሀብቱና በጉልበቱ ለመከላከያ ሰራዊት ላደረገው ድጋፍ የኢፌዴሪ የጦር ኃይሎች ምክትል ጠቅላይ ኤታማዦር ሹም ጄኔራል አበባው ታደሰ ምስጋና አቅርበዋል።